ሲያት ቆንጆ ናት ልጅቷ ሲያት እንዴ ምንድነው እዚህ ምን ትሰሪያለሽ ብሎ ስላት አበሻ ሲመጣ ኤር ፍሬሽነር እየተነፋ ነው የሚቀበባቸው እኛ ባለንበት ቦታ እንደምንም ተጋግጠን የሚያስፈልግሽን ሁሉ እናረግልሻለን ለምን ልብስ ለንጥፊ አለምንም ከመውሰድ ባለፈ ግንኙነት ነበራቸው እንዴ ብዬ መናገር አልችልም እኔ ስለት 4 ኪሎ እንትስር ጥግ ቁጭ ብላ ተለምናለች አለ እሷንም ተመስል ቀይቆንጆ አለ ትንሽ ነገር ዳፖ ማጣት ማለት በጣም ከባድ ነው ለሰው ልጅና ሰው ሲጠፋብሽ ወይ ሲሞት ቀብረሽ እኮ ትገለገያለሽ የነበራት ነገር በሙሉ ስሩባት ነበር እኛ ጋ ነው ያለው ብሎ ነገርኝ እና ማየና እንዴ ታሞ መጥ እኮ የታከባከብ ነው ነው ምናምን አሉ እኔ እንደባብ ልቀጥቅጦ ይዘው ይያለ ወይ መዳሃናለ በመዳሃናለ ኢብራሂም እኛ ጋ ነበር ምናምን አልኩት እንዴት ይሄ ውሻ እንዲያርጎኝ እንዲያርጎኛል አማ ቤት እኮ ዛሬ እንዴት ተኝቼ አደርኩ ይያልኳት ለጎረቤት በህይወት ካለች ከሞተች ሞተች ካለች ማለች መልሰው እኛ አሁን ዳቦ ምን ፈልክ ሰዎች አይደለን እንኳን ደና መጡ ማዬ እንኳን ደና ቆየሽ እንደምን ኖት ደና ነኝ እግዚአብሔር ይመስገን እንተዋወቅ እሺ ማልበል አስናው ከበደ ስራ ጤና ህይወት እንዴት ነው ደና ነኝ እግዚአብሔር ይመስገን እንኳን ደና መጣሽ እንኳን ደና ቆየሽ ተዋወቂልን ሰሜ ቴክስት በባይባላል ምን ሮዝ አዲስ አበባ ነው ኑሮት በአዲስ አበባ ነው አዲስ አበባ ነኝ ምን ያህል ጊዜ ሆኖት ቆየሁ ወደ 30 አመት አዲስ አበባ አዎ እንግዲህ አዲስ አበባ ኑሮ ከለተለት እየተባለ ነው ግን ደግሞ በረከት አለ ይባላል አዎ እውነት ነው አይደለ እውነት ነው እውነት ነውማ መልካም ምን እግር ጣሉት ወደ ዝግጅት ክፍላችን እንግዲህ እንዴት መሰለሽ የኔው ፕሮግራማችን አይቼ ልጅ ጣፍታብኝ ነበርና ከዛ እንደው ደስ የሚል ነው ልጅቷም ራሱ ፈገግ ያለች ናትና እሷ ጋር ልሂድ ብዬ አራሻችሁ ፈልጌ መጣሁ ማንኛዋን አንቺ ፈገግ ያለች ነች አሉ አዎ ደስ ታያለሽ በቃ ደስ ታለሽ አመሰግናለሁ እኔ እናት እግዚአብሔር ያክብርልኝ ሄዳለሁ መሄዳለብኝ ብዬ ጎረቤቴ ጋር ቴሌቪዥን ሳይ ያን ቆይ እስቲ ላሳይሻለች አራስና ቆይ የሆነ ነገር አይቻለሁ ነይ እስቲ ብላኝ ቡና ፍልጣ ጠርታኝ ስናይ አየሁኝ እዛ የጠፉትን ምን እንደሆነ ለነገር አየሁኝ ስታገናኛቸው አረ እኔም እንደው እግዚአብሔር ብረዳኝ እዚህ ቢሄድ ስልኩ ጻፈች ቁጥራቸው ከዛ ለልጅ ሰጠሁት ልጅ እናንተ ጋር አስመዘገበ እውነት ነው እና ተነስቼ መጣሁ መቼም የወለደ ሰው ከባድ ነውና ልጅ ወጥቶ ስትገባ ይከብዳል እንኳን ይሄን አክል አመት የምትወጂው ልጅ ከልጅም ልጅ አይነት አለው ምወዳት ልጄ ወጣ ቀረችብኝ ሞተች ይለም አለችልም አይዞት በጋራ ልጆትን አግኝተው ለመደሰት ያብቃን አሜን አይዞት ምንድነው የተፈጠረው ልጆት የት ሄዳን የጠፋችው ማን ትባላለች እስቲ እንገሩ አየሉ አየሉ ጥበበ እሺ አየሉ ጥበበ እንዳጋጣሚ ደሴ ሆቴል ተሰራ ነበር አዲስ አበባ ልደታ አካባቢ ልደታ እኛ ልደታ ነበርን ከዛ ነው ይገባል ከዛ ከደሴ ሆቴል እንዳጋጣሚ ሄደላላ ታስሮ ወደ ተመለስ ብሎት ከሰንቶኖቹ ሲያጓጉዝ ማለት ነው ህገወጦቹ ሲያጓጉዝ ወደ አረብ ሀገር አዎ ከዛ ታይዞ ተመልሶ መጥቶ ሻይ ምናምን ሊጠጡ ደሴ ሆቴል ይገባሉ ሴቶች ይዟል ብዙ ሴቶች ከዛ ሲያት ሷዛ አልጋን ጣፊነች ምናምን ትሰራለችና ሲያት ቆንጆ ናት ልጅቷ ሲያት እንዴ ምንድነው እዚህ ምን ትሰሪያለሽ ብሎ ስላት እንደዚህ ሴቶቹን ስትጠይቃቸው እንደዚህ እንደዚህ ሄደን በሬ ሸጠን ብለን ሄደን ተይዘን ተመለስን ይሏታል አይ ብለኔም እንዲጀምር የነበረ በፊት ያባቴ በህይወት ይያለ ጀምር የነበረ የሆነ ድርጅት ጀምሮ እንደዚህ ከዛ በኋላ እሱም ታሰረኛም ቀረን ትላለች ከዛ እኔም ችግራለን ይወስድሻለሁ ይላታል ከዛ በሶስተኛ ቀን ይሄን ሰው የቤት ድረስ ይዛልኝ ተመጣለች ደላላውን ደላላውን አማዬ ይኸውልሽ እይዞኝም ሄድ ሰው አግኝቼ እንዲህ ስላለች አረ እንዴ ብያየሁትና ዝም አለ እኔ ቡና ፈላንለት ምን አለ ራቱን በላና ሄደ ከዛ ከኛ ቤት አልወጣም አለ እየመጣ ለካ ሰብካታ ለዛ ስራ ቦታ ከዛ መጨረሻ ልክ ጠር 12 እንሄዳለን ብሎ አልተዘጋጀንበትም እኛ አላወቅንም እነሱ ጨርሷል ተነስተው ይዟት ሄደ ይዟት ሳትሰናበት አይ ሱማ ከቤት ነው ይዟት ሄደ ደና ሁኚ ብላ
ተነስተ ሄደ። የት ሀገር? እንትን የመን። የመን። የመን ሄደች። ምስንት አመተ ምህረት መሆኑ ነው? አመተ ምህረቱን እኔ አላቅም። አሁን እሷ 17 አመት ሆነ። ኦ ረጅም ጊዜ። 6 አመት ደውል ነበር። አሁን በቃ እስከ 6 አመት ደውል ነበር። እዛ 6 አመት እየደወለች መጨረሻ ላይ ምን አለችኝ? የመን ወታደሮች ጅቦች ናቸው። ሰው ለመግደል አይመለሱም። አሁን እኔ ማታ ማታ ነው የምንንቀሳቀሰው። ብዙ ነን ተደብቀን ነው የምንሰራ። ማታ ማታ ነው የምንሰራው። ስለዚህ ሙሉ አድራሻ የለኝም። ሙሉ አድራሻ ሲኖረኝ እንደምንም ብላችሁ መታወቂያ አውጣታችሁ ትልኩልኛላችሁ አለችኝ። እኛ ባለንበት ቦታ እንደምንም ተጋግጠን የሚያስፈልግሽን ሁሉ እናደርግልሻለን። ለምን ልብስ የለን ጥፌ አለ ምንም እንግዲህ አድራሻን ስታወጪ ንገሪኝ አልኳት። እሻለች። ከዛም በኋላ መደወልም የለ ምንም የለ ጭጭ ብላ ቀረች። እኔ አቅሜን አክል ሁሉ ሳዋይ ምንም ጠብ ያለልኝ ነገር የለም። ያየው ልጆቹም እንዳቅማቸው ይለቃሉ። ምንም መልስ የለው እና አሁን መልስ ከእግዚአብሔር ጋር ከአንቺ ያገኛሉ ብዬ ተስፋ አረጋለሁ። ያየሉ ታናሽ ታላቅ? ያየሉ ታናሽ እህት ነኝ። ሶስተኛ ታናሽ። ማን ነበር የምትያት? ማን ብለሽ ነበር መጣሪያት? ምን ትዝታለሽ? 17 ዓመት ሩቅ ነው። በአንቺ እድሜ ላይ ልጅ እንደሆንሽ አስባለሁ። እውነት ነው። ማን ነበር የምትያት? ምን ታስታውሻለሽ ስለ አየሉ? አየሉ አዩ ነበር ምላት ማለት ሶሪ፣ እንዲህ ብዬ መናገር አልችልም። እኔ ስለ እቴ ያው የሰው ልጅ ህይወቱ ከፍ ዝቅ ነው። ከነበረን ህይወት አባታችን ሲያልፍ ያው ወረድን። በዛ ሰዓት ደግሞ ሁላችንም እሷም ኦፍኮርስ ተማሪ ነበረች። ያው ባልቻ ሆቴል ነው ስራ የገባችው። ደሴ ሆቴል ነው። ባልቻ ነው። ባልቻ የሚባል ሆቴል አለ። ባልቻ አንበሳ ጫማ ቤት ፊት ለፊት ባልቻ ሆቴል ነበረ። ትንሽ ነው ሆቴሉ፣ ጠበብ ያለ ነው። እዛ የ60 ብር ደመወዝተኛ ነበረች በወር ማለት ነው። አልጋ ማንጠፍና አንሶላ ማጠብ ነበር ስራዋ። ያንን ስራ ገባች። የሚገርምሽ ካሉት ያው ልጅ በሆንም በጣም ነበር የምንቀራረበው። ኢቨን ሚስጥር እናወራ ነበር ማለት ትችያለሽ። እና እንደ አጋጣሚ ይሄ እንደላላ ተዋወቀችው። በቃ ያው ያለው ነገር ከእንትን ስለነበረ ዳቦ መብላት ያልቻለ አይነት ፋሚሊ ስለነበርን እኔ መሄድ አለብኝ አለች። በቃ ማለት ውስጥ ያልተቀበለው ደስ ያላለኝ ነገር ቢኖርም ግን ግድ ነው። በቃ የሰው ልጅ ትንሽ ነገር ዳቦ ማጣት ማለት በጣም ከባድ ነው ለሰው ልጅ እና መሄድ አለብኝ አለች። ተነስታ ሄደች። የቤተሰቧን ህይወት ለመቀየር ነው ኦፍኮርስ። አዎ። ከዛ ሄደች። ሰላም እንደነበረች አውቃለሁ እኔም። እግዚአብሔር አዋቂ ነው። እንግዲህ እኛ ከመድኃኒዓለም ጋር እውነት ነው። እሱ ይርዳን። አሜን። ይህንን የሚመለከት በተለያየ ዓለም ክፍል የሚገኝ በየመንና በዙሪያዋም ምናልባት በስደት ህይወት አብረው የነበሩ ስለ እሷ የሚያውቁ ካሉ ወደኋላ አይሉ መረጃ ለመስጠት በጣም ለቃላቸው ታማኝ ሀገር ወዳድ የሆኑ ቅን ኢትዮጵያውያንና ኤርትራውያን የሚዲያችን ተከታታዮች ናቸውና እነሱ የሚኖር መረጃ ያሳውቁናል። እንደው ፎቶ ከሄደች በኋላ የላከችው አላችሁ? በስድስት ዓመት ውስጥ ምንም አላከች? ፎቶ ምንም አላከች? አላከችንም። ኑሮ እንዴት ነበር አለች? ኑሮ ይሄ ደላላው ሰውዬ ማለት ነው ከነበረችበት ቤት ትልቅ ሰው ቤት ነበረ የምትሰራው። መጀመሪያ አሮጊቷ እንደውም ያነጋግሩኝ ነበረ። ሰምራ ስለምትባል ሰምራ፣ የሰምራ እናት እንዴት ኖት ምናምን ብሎ እዛ ስትሄድ ሰሚራ ነበረ። ሰሚራ ተባለች። በሱ ስም ነው ደግሞ ያስቀጠራት። የአባት ስም አድርጎ ነው ወይስ ሰምራ ኢብራሂም ብሎ ነው ያስቀጠራት? ሲያስቀጠራት ፓስፖርቷስ አሁን ከዚህ ስትሄድ የነበረ እንደዛ መረጃ ተቀይሮ ነበር ሄደችው? አይደለም፣ በስሟ ነው። በስሟ ነው ጠበበ ተብለው ያው ባህር ላይ ጥለውት ነው የሚሄዱት አሉ። ይሁን እሱ ይውሰድባት፣ ነገሩን አላውቀውም። እሱ ማይቋ ማንል ነው እና አሁን ከዛ አስወጥቶ ብሯንም ወስዶባት ከዛ አስወጥቶ ሌላ ቦታ አስገባት፣ ከተመችባት ቦታ። ከስራ ግንኙነት ወይም እሷን ወደ የመን ከመውሰድ ባለፈ ግንኙነት ነበራቸው? ይኖር ይሆናል። አያውቁም። አቅም ውስጥ ጥሩን አላውቀውም።
እና እንደውም እንዳጋጣሚ ቤተሰብ ሆኖ ከኛ ጋራ አንድ ጊዜ ነው ሆስፒታል ገብቼ ራሱ ታምሜ በሷ ጉዳይ ታምሜ ሆስፒታል ገብቼ ነበር እኔ እዛ ራሱ መጥቶ እንደዚህ ደላላይ ይሰልከሰከሰ እኔን ከልጅ ጋራ አስተማሚ ሆኖ እዛ ጥቁር አንበሳ እየተኛ ለካሱ ፎቶ ነበረው እኔ ጋ የራሱ ፎቶ የልጁ ፎቶ የሚስቱ ፎቶ ትዳር ነበረው አዎ ለካ ሊያታልለኛችሁ ፎቶ ለመውሰድ የሰውን ወድማ ያቃችልም ያቀው አምላክ ነው አዛ መጥቶ እዛ እኔ ሳስተማመን ከረመና ገና አካባቢ ነው እኔ ወደ ቤቴ ሲገባ ማዘርዬ ብሎ መጥቶ 10 ኪሎ ዱቄት ሽንኩርት ምናምን ገዝቶ ለበዓል ብሎ ይዞ መጣ እኔ ተንቀሳቀሽ እንኳን ሰርቼ አልበላም ነበር እሱ አዛው የመን ነበረች የመን ነበረቻው እዛ እሱ የደላልነት ይሰራል በያለው ይዞራል ከዛስ ፍቃንም ፊት አልነሳም አንደኛ እዚህ ጋር ልጅ ያለች እሱ ማሳሰር ምን ማለት ምንም ጥቅም የለውም እሷን ነው ማየው እዛ ጋር አሁን ይሻልኩት ማዘር አለ ላሸግሮት ያቺ ፎቶ የታልነች ያለችው ፈልጌ ነበር ለስራ ጉዳይ አለ አሁን ቢሆን አልሰጠው ትምርት የትምርት ተመር ያለው እነት ትልቅ ትምርት ነው አንስቼ ፎቶ ሰጠሁት አይዞ ሄደ ከዛ ነው ዳ ይዋሽታ ሆነ ጥፍት ጥፍት አለ እና ልጆቹ ሲያገኙት እዚያ ያየነው ይላል ትልቁ ልጅ አግንቶት አባክህን የዚች ልጅ ጉዳይ ነገረን አሁን ጠፋች እንግዲህ እሷ በመሃሉ ምንም ነገር የለም ስልኩ የለም ምን ወለ ምንም የለም እንዴት ነው በእናትህ ምናምን ስለው ከመን የመጡ ልጆች አሉ ከኔ ጋር የሚሰሩት ና ይሄን ሰሞን ይሄዳሉና ላገናኝና መታወቂያዋንና አድራሻ ሲጠፍቶባታል ተብሏል ጠይቂያቸዋለሁ እሷን ያቋታል እና ሙሉ አድራሻዋንና ስልካችንን ስልካችሁን ስጡኝና መታወቂያም ካለ ስጡኝና ላገናኝና ለነሱ ተሰጣለሁ ብለዋል ከዛ ያነሳና ልጁ መጣና መታወቂያውንም የመታወቂያውን ቁጥር ይጽፈና እንደገና ፎቶዋን አርጎ ለነኛ ለሰዎች ስጣት ሰዎችን ያገናኛል እንዴ እሷማ ባላ ግብታ አምሮባት ነው ያለችው ብሎ እነኛ ሰዎች ቃል ይሰጣሉ እሱ ያስተባብል እኔ እንዴት እንደሆነ አላቀም እነኛ ልጆቹም የሚያቆት ነገር የለም ጋራ ሸፍኖታል ሁሉንም አሁን ከዛ ተነጋገረ ያንን ስልኩንም ምኑንም ይዞ ሄዱ እነሱ መልስ የለም የሷ ምንም ነገር የተገኘችው ወሬዋም የለ ልጁም ከዛ ነው ዳ አራሽውን አጠፋብን እየተደበቀ እሱ እዚ ነው ማለት ነው የሚኖረው እዚ አዲስ አበባ ነበር አብረው ነበር ያኔ ሄዱት እሷን አስቀጥሮ ነው የተመለሰው አይ ታይ እሱ ሰው ሲነዳ እንደዚ ታይዞ መጣ አዲስ አበባ ታስሮ ሌላ ቦታ ሁለት ወር ታስሮ ከዛ ወደዚ ጭኖ መለሷቸው ሰዎችንም እሱ ነው 1996 ነው የሄደችው ጥር ወር ተራስ ነው ለተ ነው ሄደችው ከዛ በኋላ ኦልሞስት ለአራት አመት መጨረሻ ላይ ያገኘዋት እኔ በስልክ እኔም ተነስቼ 99 መጨረሻው አካባቢ ሄድኩ ቤይሩት ያለሁኝ ነው ስልክ ተቀብዬ ሰደውል መጀመሪያ እናማዬ ጋር ደውልኩኝና እናማዬ ኢብራሂም እዚህ ነው ያለው አግኝቼ ሰዳዳላላ ስሙ ብዙ ነውና እኛ ጋር ነው ያለው ብሎ ነገሩኝ እናማዬና እንዴ ታሞ መጥኩ የታከባከው ነው ምናምን አሉኝ እስቲ ስልኳን ብዬ ከሱ እንደገና ተቀብዬ ወደ እሷ ጋር ዛው በይሩቶኝ ጥሩ ሰዎችም ስለነበሩ የነበርኩባቸው ደወልኩላት አዩ እንዴት ነሽ ህይወት እንዴት ትሆነ እኔም እኮ መጣሁ በቃ ለሁለት አብረን በቃ ተጋግዘን ኢቭን አላቅም ብዙ አይነት እቅድ የነበረን ሰዎች ነን ተጋግዘን የቤተሰብ ህይወት ለውጣለን ምናምን እያልኩ እንኳን ላጽናናት በመሞከር ነው እኔ እንኳን አይመስለኝም ነበር መጥተው በዛ ሰዓት ለምንድን ነው ምን ያለችበት ሁኔታ ምን ነበር ምን ተረዳሽ ምክንያቱም የነበረው ነገር ምንድነው ይሄ እነማጊዚ ሀገር ምን ከባከቡት ይወሰዳት ደላላ የነበራት ነገር በሙሉ ስለባት ነበር 3 ሞን 4 አመት በነበረው ጋፕ የሰራችው ነገር በሙሉ ስለባት ሲቀጥል ፓስፖርት ምንም መንቀሳቀሻ የሌላሰው ነበረች በዛ ሰዓት ማለት ነው ህይወት አረብ ሀገር ላይ ኦነስትሊ በጣም ከባድ ነው ከዛ በኋላ በቃማ አይዞሽ ቆይ ልስጋና እንትን ስልክ መልሼ ልደውል እነሱ ጋር ብዬ
እነሱ ጋር ያለውን ነገር ደውዬ ሰነግራት መልሼ መደወል አየሩን እንዴት ምናምን ስትል ማዘር እሱ ተነስተው ወጣ በዛ አጋጣሚ ኢቭን የነበረው መረጃ የሱ ፎቶ ባለቤቱ እናቱ ሁሉ እዚ ወደ እንትና አካባቢ ኖሮ ነበር በስራተ ገብርኤል እኔ ሁላ ልሰጣቸው ሄጂ በወቅቷን መጥቶልኝ መናትየው ቀጠሮ ነበርን ፎቶ ልሰጣቸው የማን ፎቶ የሱ የቤተሰቦች ፎቶ እኛ ጋር የነበረው ማስረጃ እሱ ብቻ ነበር ማስረጃውንም ያው ማዘር እንዳለችው አጥቷላችሁ እስደውታል ምንም ማስረጃ አልነበረንም እኔ መልሼ መደወል አየሉን እንደዚህ አርጎ ምናምን ብላ ማዘር ሳጨረስ እሱ ተነስተው ወጣ ከዛ ቤት ከዛ በኋላ ማግኘት አልቻለም እሱ ማለት ነው ለሱ አስመልሰሽ ደወልሽላት አዎ ለሱ አመልሼ ደወልኩላት ከዛ በኋላ አላገኘኋት ኢብራሂም እኛ ጋር ነበር ምናምን አልኩት እንዴት ይሄ ውሻ እንዲያርጎ እንዲያርጎኛለች ያለውን ሐሳብ ተቀብየን ተብሎ ከዛ በኋላ እቴ ምን ትሁን ምን ማቀው ነገር የለም የምን ነበርሽ ግን በዛን ጊዜም 99 ላይ ሰና ነበርቻው እሷ ግን ሄደችው በህጋዊ በፕሌን ነው ወይስ እንደዚህ እሱ ነው በደላለ በህጋዊ አይደለም ህገወጥ ነው ራሱ ነው ይዟት ሲሄድ በመኪና በመናም እንደዚህ አቆራርጠው አቆራርቶ ባ ግን የመን ደርሳ ነበር ደርሳለ በሐር እንደ ከዛ በኋላ 6 አመት ደውላልን አለች ደህና ናት አሁን ልጆትን ካዩ 17 አመት 17 አመት ባይኔ አላየዋት ድምጧን በፊት እስከ 6 አመት ሰማ ነበርና አሁን ከዛ ነው ዳን ግዴ ተመልከች የሰማውትም የለ አየውት ነገር የለም በቃ አሁን ባለፈ አንቺ ጋርስ መዘገበልች የሆነች ወደዛ ወደ 4 ኪሎ እንት ስር ጥግ ቁጭ ብላ ተለምናለች አለ እሷን የምትመስል ቀይቆንጆ አለ አሁን ወንበስ ብያየዋት እንዲዙ ዙራት አለ ብር ሰጠዋት እና ይዋት አለ ለምን እሷ መስለኝ እንዳጋጠም የምታዩን እዚህ ጋር የምትለምነው ብሎ አለኝ ደም መሰለች እንትን ሆናብናለች በቃ የሆነ ነገር ታቂያለሽ አ ሰው ሲጠፋብሽ ወይ ሲሞት ቀብረሽ እኮ ትገለገያለሽ እና ብዙ ከባድ ነገር ነው ያለው ላይ ላይ እንደ እናቴ ሳይሆን እንደ ሚስቴ አውለኝ ይላሉ አሉ እናት ሁሌ ልጇ እንዲገጠመው ክፉ ክፉን ይገጥምብኝ ሆኖ ይብላ ስለምትሰጋ ይባላል አሁን እርሶን በእናት አንጀት ምን ያህል እንደሚጨነቁ አው ጨነቃለሁ ደግሞ አሁን ለታንቺ ካናገርሽም በኋላ እኔ እንጃ የሆነ ነገር ይኸው እዚህ ጋር አንቺ ብለሽ ያልሽኝ መሰል ጮህ አብዬ ጧት ነው የነቃሁት እንቅልፍ ልደታ እንም ማልተኛ ሴትዮ ወይ ፈጣሪ አማቤት እኮ ዛሬ እንዲተኝች ያደርኩ ብያልኳት ለጎረቤቴ ስላታይ እንግዲህ ድምጧ ስለሰማሽ ነው እሷ ስላናገረችሽ ነው ብላኝ አለችኝ እንግዲህ ፈጣሪ ነው የሚያውቀው እሱ የሚያውቀው እሱ ነው እግዚአብሔር መቼም የወለደ ሰው ከባድ ነው እና እውነት ነው እውነት ነው አይዞት ፈጣሪ ያቀለም ነገ አይመስለውም ሰው ጨለመ ነገ ንጋት ያለ ብለን አናስበውም እሷም ልጅነትም ስላለ እኔም ያው ትልቅ ሽግር አለ አባታቸው ሞቶብኝ 9 ልጅ ነው ማስተምረው ግራ ገብቶኝ 7 ልጅ ነው ማስተምረው እሱ መንግስ ሰራተኛ ነው ሞተ በምን ላስተዳድራቸው በቃ ያ ነው ችግሩን ያሮጠው አወጣት እሷንም ለታለለችበት ቤት ልርዳ ብላ እናቴ ላግዝ ብላ ነው ስራ ይወጣችሁ ላግዝ ብላ ነው ይወጣችሁ እና እንግዲህ እግዚአብሔር ያቃል የዋህነት አምላክ እኔ ልጅ ደሞ እንደ ልጅ ነው ምንከባከበው ሲመጣ ደላላውን አዎ ብልቺ አጠጥቺ ቤተሰብ ነው አልጋ ላይ ሶፋ ላይ ተኝቶ ከልጆቹ ተጫውቶ በቃ ለምን ልጅ የሆነች ነገር አላስቀዩ እሷ ለምን አስገባሽ ብላ ራሱ ስትጮህብኝ ከዛ ደውላ አንድ ጊዜ ስትጮህ እኔ ምንም ማድረግ አልችልም እግዚአብሔር ይበቀለው እንጂ እኔ እሱን አልበቀለውም ማለት እንደውም የገዚ የሚባለው ታናሽ ወንድሟ እኔ እንደባብ ልቀጥቅጠው ይሄን ሰው ይያለ ወይ መዳህናለም በመዳህናለም እንዳነካ ይስራውን ፈጣሪ መልስለት ብድሩ እኛ ብድር በመጥፎ አንመልሰው ገንዘባውንም ቢበላ ልጅቷ ከመልሳት ተመጣች ለኛ ጥልቁ ገንዘባችን እሷ ነች ብዬ እስከዚህ ድረስ አርግ ያለውማ እውነት ነው ምናልባት
ከሀገር የወጣ ሰው ምን ይዤ ልመለስ ብሎ ያስባል? አመታቱን ሲቆጥር ይሄን ሀላ አመት ሰርቼ በባዶዬ ብላማ አስባል ይሆን ይችላል። ምን እንደሆነች ምን እንደገጠማት አናውቅም። እንደው አሁን ይሄን የማየት እድል ቢኖራት ባንደኛው ያለም ጥግ ላይ ሆና ይሄን የማየት እድል ቢኖራት እስቲ መልእክት አስተላልፉላት። ለሚመለከት ሰውም የቆየን ፎቶ ቢሆን ምን ትመስላለች አየሉ እሚለውን እስቲ ፎቶ ማሳዩ። ይሄ ከርሶ ጋር ነው? አዎ ከኔ ጋር። እንደዚህ ቡና ልትሄድ አካባቢ ቡና እያፈላች ነበር። ሲያስቋስ እየሳቀች ከኔ አንገቴ ስር ገብታ እና የመጀመሪያ ልጅ ወጥነች? አረ አይደለችም፣ ሶስተኛ። እሺ በጎን በኩል ያለ ሰው ማለት ነው መስኮቱ ጋር? እቺ እሷ ናት አየሉ ነው። እሺ በዳር በኩል አንድ ሰው ይታየኛል? እኔ አይ አንቺው ነሽ? እሺ መልካም። እሺ ሌላ የብቻዋን ፎቶ አሳዩኝ። መልካም። እሚያዩ ሰዎች እንዲያፋልጉን እኛ እንግዲህ ድልድይ ነው ምን ሆነው የርሶን ጭንቀት የርሶን ቃል የርሶን ታሪክ የልጆትን መጥፋት የተመለከተ እንደራሱ ችግር ስለሚያይ እሚችለውን ያደርጋል። በየመንና አካባቢዋም ያሉ ብዙዎች እንግዲህ ተሻግረው ወደ አውሮፓ አሜሪካ የሚገቡ አሉ። ስለዚህ ስለሷ የሚያውቁ ካሉ መረጃ እንዲሰጡን ነውና እሷም የማየት እድሏ እድል ቢኖራት ይሄንን ቪዲዮ መልእክት እንዲያስተላልፉላት ነው። እሺ እና እግዚአብሔር ብሎ እንግዲህ ኢትዮጵያ ህዝብ እንግዲህ ወላድ ፍረደኝ አለች ብሎ እንዲህ ብሎ ያሳይ ያገናኘኛል ብዬ ተስፋ አረጋለሁ። ከእናንተ ተስፋ አረጋለሁ ከእግዚአብሔር ጋራ በህይወት ካለች ከሞተች ሞተች ካለች ማለች የሚል ሰው እውነት ነው ብለው እኔ በቅድሚያ ለእህቴ በምንም አይነት የኑሮ ሁኔታ ላይ ብትኖር ማለት ነው ምንም በቃ ምንም ባዶ ሆኜ እንዴት ብዬ የሚል ነገር ወደ ጭንቅላቷ እንዳይመጣ ሁላችንም በፊት የነበርነው ልጆች የነበርነው ሁላችንም ትልቅ ደረጃ ደርሰን ሁሉም የራሱ ላይፍ ያለው ነው። ሲቀጥል ማዘርም እግዚአብሔር ይመስገን በጣም ጥሩ ሁኔታ ላይ ነው ያለችው ከእሷን ከማጣት ውጪ ማለት ነው። እሷን ማጣቷ ነው ትልቅ ህመም እየሆነባት ያለው። እና እህቴ ካለሽበት ህይወት እባክሽ እባክሽ እኛ አሁን ዳቦ የምንፈልግ ሰዎች አይደለንም። ጀስት የእሷን ፍቅር እሷን አቅፈን እሷን ማየት ብቻ ነው የምንፈልገው። ሌላ የምንፈልገው ነገር የለም። እንዲሁ ደግሞ ለሚያዩ ደግሞ ሰዎች ማለት እባካችሁ እባካችሁ በቃ እስቲ አንድ እናት በቃ ሁሌ በር በር ማየት ማለት ለአንድ እናት በጣም ከባድ ህመም ነው። ዛሬ ትመጣ ይሆን ነገ ትመጣ ይሆን ብላ በር በሩን እያየች የምጠብቅ እናት አለች። ፕሊስ እባካችሁ እባካችሁ ያለችበትን መታቁ ከሆነ አሳውቁን። ኢቭን ሞታ እንኳን ማለት የሞተ ሰው ከቀንበርሽ ውስጥ ሸርፋል ኦልሬዲ ሞቷላ በቃ እንደማታገኙ ታውቂያለሽ። ተስፋ ከባድ ነገር ነው ይሄ። የሀብት ተብስ ማለት ነገ ሀብት ይኖረኝ ብለሽ እንትን ብለሽ ተስፋ እንትን የምታደርጊ ሳይሆን 9 ወር ተሸክመሽ አቅፈሽ አሳድገሽ ትልቅ ደረጃ አብቅተሽ ልጅ ማጣት ከባድ ነው። ሞታም ከሆነ እንኳን የለችም አርፋለች የሚለን ሰውን ካለ አንድ ነገር ነው። ፕሊስ እባካችሁ ይህን ነው ማለት የምችለው። አረብ ሀገር አንቺ ስንት አመት ቆየሽ? የአረብ ሀገር ህይወትን አይተሻል። በእርግጥ በየሀገሩ የራሱ መልክ የራሱ የፖለቲካም ሆነ የኢኮኖሚ ገጽታ ቢኖረውም የመን በእርግጥ የከፋ እንደነበር ከዛ በኋላ ባለውም ጦርነት ብዙ ነገር እንደነበር እናውቃለን። እንደው አንቺ ምን ያህል ጊዜ ቆየሽ? ኦኬ እኔ አረብ ሀገር መጀመሪያ ሲሄድ ቤይሩት ነው የሄድኩት። ቤይሩት 1-5 አመት ሰርቼ መጣሁ ተመልሼ ሳውዲ ሄድኩኝ። እግዚአብሔር ይመስገን ያው የሰው ልጅ ማለት አሁን አየሉ ትልቁ የጎዳት ነገር እህቴ ብዬ የማስበው እኔ አብነት ላይ ተግባቢ ሆኜ ነው ያደግኩት። ውጭ እየተጫወትኩ ምን እያልኩ ነው ያደግኩት። እሷ ግን ከትምህርት ቤት መጣች ከእናቷ ስራ አትወጣም። ማለት ያው ፈጣን ነኝ እንትን ነኝም ብቻ ሳይሆን የሆነ መውጫ መንገድ አታጭም። ችግሮች ቢደርሱ ቢደርሱብሽም ከሰዎች ጋር ይሁን ብልህነት ካለሽ ቤትም ቤትም ብለሽ ትወጫለሽ። እና እሷ ደግሞ እንደዚህ አይነት ልጅ አልነበረችም። ከትምህርት ቤት መጣች ማዘር እግር ስር ነው የምትቀመጠው። ከዛ ያለፈ ምንም ነገር የላትም። እናም ደግሞ ሲቀጥል እኔ የገባሁበት ጥሩ ሰዎች ነበር የገጠሙኝ። ብዙም ፈተና አለ ስልሽ ሱቅ እንኳን ተልከሽ ስትወጪ
ዝንጥ ያሉ ሀበሾች እርስ በርሳችን ሊጎዱሹ የሚፈልጉ ማለት ነው። የተሻለ ህይወት አለ ነው በመኪና ኢኮኖሚ ሄዶ የለበስኩትን አየሁሽ የሚልሽ ብዙ አይነት ሀበሻም አለ። ከዛ ህይወት ወጥተሽ ወደ ሌላ ህይወት እንድትገቢ የሚያደርግሽ ማለት ነው። ያንን ሁሉ ነው እኔ ተመችቶኛል ያለሁበት ብዬ ነበር ማልፈው ተረዳሽኝ። እና በቃ ስመጣም ደግሞ እዚህ የነበረው ሁኔታ ይዣለሁ ብዬ አስብኩትም ነገር አልተሟላልኝም ነበር። ተመልሼ ሳውዲ ሄድኩ። ሳውዲ የነበረውን ነገር ደግሞ ሳውዲ በጥሩ አልተቀበለችኝም። ኢቨን ከኤርፖርት እንኳን ስትጀምር ሳውዲ ላይ ሀበሻ ሲመጣ ኤር ፍሬሽነር እየተነፋ ነው የሚቀበባቸው። ሆነስትሊ ድሩን እንኳን አግኝቼው መናገር ስለቻልኩ አመሰግናለሁ። ሀበሻ ሲመጣ ማለት ነው ኤር ፍሬሽነር ማለት ለቤት ሽታ ለሽንት ቤት ጣራ ነው የሚነፋውን የሰው ልጅ ላይ እየተነፋ ነው የሚቀበሏቸው። የኛም ልጆች ቢሆኑ አይሰሙም ማለት ቅቤ ተቀብተው በቃ መጥፎ አይነት ጣራን ይዘው ነው የሚሄዱት። እና ሳውዲ ካቀባበሏም አልተመቸችኝም ሀገሯም። ብዙም አልቆየሁም፣ አንድ ስምንት ወር ሰርቼ ተመልሼ የመጣሁት። ከዛ በኋላ ተቅቼ አልሄድሽም፣ ኑሮሽን እዚሁ ትምህርት ተማርኩ፣ አገባ፣ ወለድኩኝ። ትልቅ ብርታት ነው። እንግዲህ አየሉ ግን በሄደችበት ወይም አልተመቸም ብላ ስታስብ ለመመለስ እንኳን እንዳትችል ተገቢ የሆነ ሰነድ አልነበራትም፣ ለመንቀሳቀስም አልቻለችም። አሁን ያለችበት ሁኔታ ምን እንደሆነ አይታወቅም። በምን አድራሻ ያገኟችሁ? ምንም አይነት መረጃ ቢኖር በስደት ዓለም አብረው የነበሩ ቢኖሩ ስለ እሷ መረጃ ሊሰጥ የሚችል ወይ ደግሞ እሷ አድራሻም ጠፍቶባት ሊሆን ይችላል፣ እሷም ራሱ ብትደውል አናውቀውም። በእሷ ጫማ ውስጥ ካልሆነን በስተቀር እንዲህ ነው እንዲሆኑ ነው ማለት አንችልም። አሁን የእናንተን ፍለጋ በእናንተ በኩል ያለውን ናፍቆት፣ ስስት፣ የእናትን ደጅ ደጅ ማየት ነው እያነሳን ያለ ነው። በምን አድራሻ ያገኟችሁ? ስልክ ቁጥራችንን ነገራችን ይቻላል። የማዘርን ወይ ያንቺን የፈለጋችሁትን ብቻ ለሚደውል ሰው በመጀመሪያ በጣም እናመሰግናለን እድሉ ስለተሰጠ። የማዘር ስልክ 0945577271 ነው። እንደገና ሌላ ስልክ 0921304611 የማን ነው ይሄ? የወንድማችን። እሺ፣ ማን ይባላል? እንዳለ ይባላል። እሺ፣ 0960130625 እህታችን ናት። የእሷ ታላቅ ናት፣ ሮማን ትባላለች። በሶስቱ መደወል ይችላል። በሶስቱ መደወል ይችላሉ። መልካም ነው። እንግዲህ ለደስታ በደስታ ለመሰባሰብ እንባችሁ ታብሶ አሜን ለመገናኘት ያብቃን ነው ምለው። አሜን፣ እግዚአብሔር ይርዳን። እናንተም እግዚአብሔር አምላክ ረዥም እድሜ ከሙሉ ጤንነት ጋር ይስጣችሁ። ያው መልካምነት ለራስ ነው ማለት ማናችንም በህይወታችን ምን ሀፕን እንደሚያደርግ አናቅም። ማናችንም የዛሬን እንጂ ስለ ነገ ማናችንም ምንም እናውቀው ነገር የለም። ለሁላችሁም እግዚአብሔር ስጥልን፣ መልካም ነገር ይቅጠማችሁ። እናመሰግናለን። አመሰግናለሁ። ሆዶት ልቦት ምን ይሉታል? ማየ የእናት ልቤ ምንም አይመስለኝ አል እንዳለች ጠገቤ እንዳለች ነው ማስበው በፊት እና እሱ ያውቃል ነው በእግዚአብሔር ተስፋ አድርጌያለሁ ብዬ ነው በፊትም የተቀመጥኩት። እንደ አጋጣሚ እንደው ሳየው እናንተን ሳይ በቃ አምጥተሽ የምትሰጭኝ ደስ ነው ያለኝ። ስለ እውነት ነው። አንቺም ደስ የምትይ ነች፣ ፈገግታ አለሽ፣ ማግባባቱ አለሽ። በጣም እንግዲህ ምን አውቃለሁ። ፈጣሪ ይርዳን። አሜን። አይዞት፣ እግዚአብሔር ያውቃል። ፈጣሪ ይርዳን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሀሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።